ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን ዘ አንሊስትድ የተሰኘውን የአውስትራሊያ ፊልም እንመለከታለን። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ሌሎች ቪዲዮዎችም ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ማድረግ ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀምሩትም፣ አብራችሁን ቆዩም። በፊልሙ መጀመሪያ ላይ ብዛት ያላቸው የመለስተኛ ደረጃ ተማሪዎች በባዶ ጎዳና ላይ እየሮጡ ነበር። ሁለት ጎልማሶች ከኋላ በቅርብ ርቀት ይከተሏቸዋል። ነገር ግን ከመሬት በታች የሚያስኬድ መተላለፊያ ያለው ቦታ ሲደርሱ ያጧቸዋል። ልጆቹ ከሆነ ግድግዳ ጀርባ ብቻቸውን ተደብቀዋል፣ እናም ፈርተዋል። አውስትራሊያ ውስጥ የሆነ ቦታ የሻርማ ቤተሰብ በመባል የሚታወቅ ስድስት ቤተሰብ ይኖራል። የሻርማ መንትዮች የሆኑት ድሩና ካል በመልክ ተመሳሳይ ናቸው፣ ነገር ግን ሙሉ ለሙሉ የተለያየ ባህሪ አላቸው። ብዙውን ጊዜ ሰዎች የሚለዩቸው መነጽር የሚለብሰውና መነጽር የማይለብሰው በማለት ነው። አንድ ቀን ማለዳ ታላቅ ወንድም የሆነው ድሩ አንድ ሰው ጥርሶቹን ሲበሳው ህልም በማየቱ በድንገት ፈርቶ ተነሳ። የእሱ መንትያ ደግሞ ይስቃል። ድሩ ህልም ያየው ስለ ጥርስ ሐኪሞች ስለነበረ ያሾፍበታል። ቤተሰቡ ዲዋሊ ለሚባል ክብረ በዓል በመዘጋጀት ላይ ነው። አያታቸው ለእያንዳንዱ ቤተሰብ የሥራ ድርሻዎችን ከመስጠቷ በፊት ቁርስ ታዘጋጅላቸዋለችም። በሚቀጥለው ትዕይንት ላይ ወደ ትምህርት ቤት ሄደው ክሎይ ከሚባለው የጋራ ጓደኛቸው ጋር ተገናኙ። እነሱ እያወሩ ሳለ የክላሱ ተማሪዎች በግሎባል ቻይልድ ኢኒሽቲቭ ፕሮግራም የተመደበውን የግዴታ የጥርስ ምርመራ እንዲያደርጉ ይነገራቸዋል። ቲም የሚባል የክፍል ጓደኛቸው ወላጆቹ ይህን ነገር እንደማይቀበሉት በመግለጽ ይሸሻል። የጥርስ ሕክምናን የሚፈራው ድሩ ወንድሙ ካልን በእሱ ፋንታ እንዲተካለት ጠየቀው። ካል የድሩን መነጽር ለብሶ ለሁለተኛ ጊዜ በድጋሜ ይሄዳል። ዶክተሮቹም በድጋሜ እንደመጣ አላወቁም እና በሱ ላይ ሁለት ጊዜ ተመሳሳይ ነገር ያደርጋሉ። በክፍል ውስጥ ደግሞ መምህራቸው ሚስተር ፓርክ በድንገት በግሎባል ቻይልድ ኢኒሽቲቭ ፕሮግራም የተዘጋጀውን ፈተና ይፈትናቸዋል። የዚህ ፕሮግራም ኤጀንት የሆነችው ሚስ ቢግስ ፈተና ተቆጣጣሪ ሆና ወደ ክፍል ትመጣለች። ወደ ፈተናው ከገቡ ከጥቂት ደቂቃዎች በኋላ ተማሪዎቹ በጣም ይዳከማሉ። በክፍሉ ውስጥ ብቸኛው ጤነኛ የነበረው ድሩ ብቻ ነበር እና በሁኔታው ግራ ተጋብቷል። ሚስ ቢግስ ግን ምን እየተካሄደ እንዳለ ሚስጥሩን የምታውቅ ትመስላለች። ስለ ተማሪዎቹ ሁኔታም ሪፖርቱን ትሰበስባለች። ነገር ግን ድሩ አሁንም ጤነኛ መሆኑን አላስተዋለችም ነበር። ወደ ቀድሞ ማንነታቸው ይመለሳሉ እና ምንም እንዳልተፈጠረ ፈተናውን ይቀጥላሉ። ከዚያ በኋላ ድሩ ወንድሙ ካል ለምን እንደተዳከመ ሊጠይቀው ሞከረ። ነገር ግን ካል የሚናገረውን አያውቅም ነበር። ድሩ የሆነ ነገር እንደተበላሸ ለማስረዳት ደጋግሞ ይሞክራል። ነገር ግን ካል ሁሉም ነገር ድራማ ነው ብሎ ያስባል። ከጊዜ በኋላ ቲም እየሮጠ ሲመጣ ድሩና ካል ከሱቁ ውጭ ላይ ነበሩ። የዛን ቀን በትምህርት ቤት የጥርስ ምርመራውን ያልተቀበለው እሱ ነበር። ማንንም እንዳያምኑና ከመሮጣቸው በፊት ጥንቃቄ እንዲያደርጉ ይነግራቸዋል። መንትዮቹ ቲምን ሲከተለው የነበረውን ጥቁር መኪና ያዩታል። ነገር ግን ይህ መኪና እነሱንም መከታተል ጀመረ። በኋላም ከመኪናው ስለተሰወሩ ይጠፋሉ። ምሽት ላይ የዲዋሊ በዓል ነው፣ እናም ቤተሰቡ በበዓሉ በጣም ተደስቷል። ከዚያም የተጨነቁትን የቲም ወላጆችን ወደ በዓሉ ይጠሯቸዋል። ነገር ግን በድንገት የሆኑ ሰዎች የቲምን ቤተሰቦች ያግቷቸዋል። መንትዮቹም ወደ ፖሊስ ለመደወል ያስባሉ። ነገር ግን ቲም ማንንም እንዳታምኑ ያላቸውን ነገር አስታወሱም። ነገሩንም ለወላጆቻቸው ለመንገር አልፈለጉም፣ ምክንያቱም ከተናገርን እኛም እንታገታለን ብለው ይፈሩ ነበርም። ከዚያም በፊልሙ መጀመሪያ ላይ ያየናቸውን ተማሪዎች እንመለከታለን። ከፕሮግራሙ ኤጀንቶች እየሸሹ እያመለጡ ነው። ኤጀንቶቹ ልጆቹን ለመፈለግ የከተማውን የሴኩሪቲ ካሜራ ቀረጻ ይቆጣጠራሉ። በሚቀጥለው ቀን በትምህርት ቤት መንትዮቹ ባሉበት ክፍል ውስጥ ተማሪዎቹ የአካል ብቃት ፈተና እንዲወስዱ ይደረጋል። እናም ተማሪዎቹ ከእድሜያቸው ጋር የማይመጣጠኑ ልዩ የሆኑ የአትሌቲክስ ችሎታዎችን ያሳያሉ። ከእነዚህ ተማሪዎች ጋር አብሮ ለመኖር ከሚታገለው ድሩ በስተቀር ማለት ነው። ሚስ ቢግስም ይህን ነገር ስላስተዋለች ለምርመራ ወደ ታካሚ ክፍል ጠራቸው። ድሩ ወዲያውኑ ወንድሙን ካልን ቦታ ቀይሮ ከመምህሩ ጋር እንዲሄድ ያደርገዋል። ሚስ ቢግስ ጉሮሮውን የፈተሸች አስመስላ ድዱን ተመለከተች። ካል በጥርስ ሕክምና ወቅት
እሱና ሌሎች ተማሪዎች እንግዳ የሆነ ነገር እንዲያደርጉ ያስቻላቸው አንድ አይነት ነገር ስለተደረገባቸው እንደሆነ ይገባዋል። ነገር ግን ድሩ ይህንን ምርመራ ባለማድረጉ ብቻውን ጤናማ ሆኖ ቆይቷል። መንትዮቹ የአስተማሪያቸውን ኮምፒውተር በድብቅ ሲመለከቱ በተማሪዎች መዝገብ የተሞላ መረጃ ያገኛሉ። እያንዳንዱ ተማሪ ያለበትን ቦታ የሚያሳይ መረጃን ጨምሮ ሁሉንም ነገር ይዟል። ካል በሁለቱም መንጋጋዎቹ በኩል ሁለት የተገጠሙ ነገሮች ስለ እሱ መረጃ ይሰጣሉ። ወንድሙ ድሩ ጋርም መንትዮች ስለሆኑ ለካል የተገጠሙት ለድሩም ያገለግላሉ። ይበንድ እንዳለ ቲም ምርመራውን እንቢብሮ ስለሮጠ ዳአሊስትድ ወይም ያልተዘረዘረው ተብሎ ተመዝግቧል። በሌላው የፊልሙ ክፍል ደግሞ ከድርጅቱ አምልጠው የሚሮጡ ሌሎች ቡድኖች በቆሻሻ መጣያ ውስጥ የሚሰራ ኦኪቶኪ የተባለ መገናኛ ያገኛሉ። በስልካቸው መገናኘት ስለማይችሉ ይህንን መሳሪያ ለመጠቀም ይወሰናሉ። ቤት ውስጥ ደግሞ መንትዮቹ ለራሳቸው የራዲዮ ስልኮችን ያገኛሉ። የግሎባል ቻይልድ ኢኒሼቲቭ ፕሮግራምን ይመረምራሉ። እናም ከሐሳቡ ጀርባ ኢንፊኒቲ ግሩፕ የሚባል ድርጅት እንዳለ ደርሰውበታል። ካል የስልኩን የስፋት ክልል ለመፈተሽ ወደ ውጭ ሲወጣ ከቲም ቤት ፊት ለፊት ያለውን ተሽከርካሪ ያያል። ኤጀንቶቹ በመንገድ ላይ ሲያሳድዱት አይተውት ነበር፣ ነገር ግን ካል ለማምለጥ ችሏል። እሱና ድሩ በስልክ ሲያወሩ የሌላውን ቡድን የመገናኛ ፍሪኩዌንሲ ሲያነሱት ድምጻቸውን ይሰማሉ። ከቡድኑ ጋር ለመነጋገርና ስለሚያሳድዳቸው ድርጅት እንዴት እንደሚያውቁ በመንገር አመኔታን ያገኛሉ። የሌላኛው ቡድን መሪ የሆነችው ሮዝ በሚቀጥለው ቀን በአንድ ኮረብታ ላይ እንዲገናኙ ጠራቻቸው። ሮዝ እና ቡድኖቿ በፓርኩ ውስጥ ካሉ ሰዎች የምሳ እቃዎችን ይሰርቃሉ። በእንደዚህ አይነት ሁኔታ ውስጥ ለረጅም ጊዜ ሊቀጥሉ እንደማይችሉ ያውቃሉ። በመሆኑም የውጭ እርዳታ ለማግኘት በጣም ይፈልጋሉ። በአንጻሩ ደግሞ ድሩና ካል በአያታቸው አማካኝነት በብዛት እየተመገቡ ነው። ትምህርት ቤት ውስጥ ደግሞ መንትዮቹ ካባዲ የሚባል ጨዋታ ይጫወታሉ። ነገር ግን ሁለቱ በተቃራኒ ቡድን ነበሩ። ካል ባገኘው አዲስ ጥንካሬ ምክንያት በቀላሉ ሌላኛውን ቡድን ያሸንፋል። ነገር ግን ይህ ሁነት ኤጀንቶቹ በእሱ ላይ እንዲጠራጠሩ ያደርጋቸዋል። ወንድሙ ድሩ ደግሞ እንዳይነቃባቸው በሚቀጥለው ዙር ሆን ብሎ እንዲሸነፍ ጠየቀው። ካል ሳይፈልግ እንደተነገረው ያደርጋል። ነገር ግን ሆን ብሎ በመሸነፉ ተናደደም። በድንገት አንድ ሰው እነሱን ለማገት ሲል ከረጢት መሳይ ነገር ጭንቅላታቸው ላይ ያስገባባቸዋል። ነገር ግን ከካል ጥንካሬ የተነሳ እነሱ ደካማ እንደሆኑ ተረጋገጠም። እናም ኤጀንቶች ሳይሆኑ ሮዝና ጓደኞቿ ነበሩ። ከተቃራኒው ቡድን ጋር አለመሆናቸውን ለማረጋገጥ ወንዶቹን አግተው ለመውሰድ ፈልገው ነበር። በሚታገሉበት ወቅት የሮዝ ጓደኛ የሆነው ያዕቆብ ተጎዳ። ድሩ ሁሉንም ነገር ወደሚነግራቸው መደበቂያው ቦታ ሲሄዱ ሌላኛው ቡድን እንዳልተደበደበ ማረጋገጥ እሱና ካል በፓርኩ ውስጥ ይቆያሉ። ይሄ ቡድንም ሚስጥራዊውን የጥርስ ተከላ ወይንም ምርመራ በአንዳንድ ችግሮች ምክንያት እንዳልደረሰበት ይገልጻል። አምልጠው የሸሹት የዚህ ቡድን አባላትም ዳአንሊስትድ ወይም ያልተዘረዘረ ተብለው በኤጀንቶች ዘንድ ተመዝግበዋል። የሸሸው ይህ ቡድንም የዚህ የጥርስ ምርመራ ፕሮግራም ዓላማ ምን እንደሆነ በትክክል አላወቀም። ነገር ግን ከዚህ ጀርባ ያሉ ኃይለኛ ሰዎች የትምህርት ቤት ወጣቶችን ለመቆጣጠር እየሞከሩ እንደሆነ እርግጠኛ ናቸው። ድሩ ስለ ቲምና ስለታገቱት ስለ ቲም ወላጆች ይነግራቸዋል። ይህም የቡድኑ አባላትን የእኛም ወላጆች ታግተው ይሆናል በማለት የባሰ እንዲጨነቁ አድርጓቸዋል። ድሩ ጭንቀታቸውን ተረድቶ ምንም እንኳን በራሱ እርግጠኛ ባይሆንም ወላጆቻቸው ደህና መሆናቸውን አረጋገጠላቸው። ፊልሙ ወደ ፓርኩ ይመልሰናል። ያዕቆብና ካል ሳምቡሳ እየበሉ ነበር እና ከሚወዱት የስፖርት ቡድን ጋርም አብረው ሆነዋል። ያዕቆብ በእግሩ ላይ በደረሰበት ጉዳት ምክንያት አሁንም በከፍተኛ ህመም ላይ ነው። ነገር ግን ከረጅም ጊዜ በኋላ ለመጀመሪያ ጊዜ ሰላም እየተሰማው ነው። ድሩና ሮዝ ከአንድ ሰዓት በኋላ ሲመጡ የቡድኑ አባላት ለየራሳቸው ወደ ተለያየ ቦታ ሄደው አገኟቸው። መንትዮቹ ካልና ድሩ ከትምህርት ቤት ተመልሰው ወደ ቤታቸው በመሄድ ላይ ሳሉ ሮዝ ትደርስባቸዋለች። ያዕቆብ ጉዳት መባባሱን ለማየት ሲሉ በፍጥነት ወደ መደበቂያው ቦታ ይሄዳሉ። ኢንፌክሽን ስለተፈጠረበት ትኩሳቱ ጨምሮበታል። ወዲያውኑ ካልታከመ ሊባባስበት ይችላል። እሱን ለመርዳት ድሩና ካል የአክስታቸው ክሊኒክ ወደ ሆነው ማያ ክሊኒክ ይሄዳሉ። በመሆኑም አክስታቸውን በመሸወድ አንዳንድ መድኃኒቶችን ለመስረቅ አቅደዋል። ነገር ግን እንግዳ ባህሪ ስላየችባቸው ተጠራጠረች። ምን እንደሆኑ ጠየቀቻቸው።
በዚህ ጊዜ እሷን እርዳታ ከመጠየቅ ውጪ ሌላ አማራጭ አልነበራቸውም። ያም ሆኖ እንኳን ስለ ኢንፊኒቲ ግሩፕ ሳይሆን ስለ ተጎዳው ልጅ ብቻ ነው የነገሯትም። ከአክስታቸው ጋር ሶስት ሆነው ሮዝ እና ሌሎቹ ወዳሉበት የመሸሸጊያ ቦታ ይመጣሉ። ድሩና ካል አክስታቸውን ሲያመጡ እና ሮዝ እንደከዷቸው ቢያስቡም መንትዮቹ ግን አክስታቸውን ያመጧት ለእርዳታ እንደሆነ በመግለጽ አሳመኗቸው። አክስታቸው ማያ ልጆቹ የሚኖሩበትን ሁኔታ በማየቷ በጣም ደነገጠች። ልጆቹ ምን እየተፈጠረ እንዳለ ከመጠየቋ በፊት በመጀመሪያ የያዕቆብን ጉዳት እያከመች ነበርም። ትክክለኛውን ነገር እየሰራ ነው በማለት ይነግሯታል። ነገር ግን ስለ ሚስጥሩ ምን እንደሆነ ሊነግሯት ፈቃደኛ አይደሉም። መንትዮቹ ወደ ቤት ሲመለሱ ስለ አክስታቸው ተጨነቁ። ምክንያቱ ደግሞ እነሱን ስለረዳች ሕይወቷ አደጋ ላይ ነው ብለው ያስባሉ። ነገር ግን ከዚያ በኋላ በሚያስገርም ሁኔታ ከኢንፊኒቲ ግሩፕ ኤጀንቶች ጋር ስትነጋገርና ወደ መኪናቸው ስትገባ ያዩዋታል። በዚህን ጊዜ ልጆቹ አክስታቸው ማያ ኢንፊኒቲ የተባለው ቡድን አባል እንደሆነች ይጠረጥሯታል። ነገር ግን እሷ አክስታቸው በመሆኗ የእነሱን ሕይወት አደጋ ላይ እንደማትጥል እርግጠኛ ናቸው። በቀጣዩ የፊልሙ ትዕይንት ላይ አንዳንድ ሰዎች ሮዝና ቡድኑ ወደሚገኝበት መሸሸጊያ ቦታ ሲገቡ እናያለን። ድሩ ወኪቶኪ በሚባለው መገናኛ ሊያገኛቸው ስላልቻለ ደህና መሆናቸውን ለማየት ይሄዳል። ይህ በእንዲህ እንዳለ ካል እንደተለመደው ወደ ትምህርት ቤት ይሄዳል። ድሩ በድብቅ ወደ መሸሸጊያው ሲገባ የተገደሉ ትንንሽ ነፍሳትን ወለሉ ላይ ያያል። ሆኖም ግን ሮዝና ቡድኑ በቦታው አይታዩም። የግንባታ ሰራተኞቹ አይተውም አባረሩትም። ቡድኑ ምናልባት ደህና ይሆናል በማለት ተስፋ አድርጓል። እናም ሰራተኞቹ ስላዩት መደበቅ ነበረበትም። በትምህርት ቤት የኢንፊኒቲ ግሩፕ ኤጀንቶች የሆኑ ሶስት ሰዎች እንደ ተማሪ ሆነው በክፍል ውስጥ ገብተዋል። ነገር ግን ምንም እንዳልተፈጠረ ቲም ወደ ትምህርት ቤት ሲመለስ የበለጠ እንግዳ ነገር ተፈጠረ። ኤጀንቶቹ በእረፍት ጊዜ ሊያናግሩት ቢሞክሩም እምቢ ብሏቸዋል። ከትምህርት ቤት በኋላ ድሩ ወደ ቤት ይመለሳል እና ካል ደግሞ ወንድሙ ድሩ የጥርስ ምርመራውን እንዲቀላቀል ይፈልጋል። ምክንያቱም ኤጀንቶቹ የመትከያውን ቦታ ሊያዩ ስለሚችሉ እናም ድሩ የሚገኝበት ቦታ የተለየ በመሆኑ ነበር። ነገር ግን ካል ለእግር ኳስ ልምምድ በትምህርት ቤት ለመቆየት ወሰነም። በሚያሟሙቅበት ወቅት አሰልጣኙ ካልን ቲምን እንዲጠራው አዘዘው። ካል ወደ ቤት በመሮጥ ቲምን ወደ ውጭ ጠራው። ይሁን እንጂ ቲም ስለ ኳስ ልምምዱ ያወቀ አይመስልም ነበርም። ነገር ግን ቲም ወላጆቼ ጉዞ ላይ ስለሆኑ ቤት መጠበቅ ስላለብኝ መቆየት አለብኝ በማለት ይነግረዋል። ካል ችግሩ ምን እንደሆነ ቲምን ሊጠይቀው ሲል አንዲት ኤጀንት ከቤት ውስጥ ጠራችው። ወደ መስኮቱም ወጥታ ካልን በያዘችው ስልክ መሳይ ነገር እስካን አደረገችው። በኋላ ወንድሙ ድሩ የት እንዳለ ጠየቀችው። ካል ደነገጠም። ወንድሙን ሊጠራ የሄደ ቢመስልም ሸሽቶ ሮጠም። ኤጀንቷን በሁኔታው ተገርማለችም። ካል ወደ ቤት ሄዶ የሆነውን ሁሉ ለወንድሙ ድሩ ነገረው። ሮዝና ቡድኑ ከጠፉበት ተመልሰው እንደሆነ ለማየት እንደገና ወደ መሸሸጊያ ቦታው ሄዱም። ደስ የሚለው ነገር ቡድኑን ከውጭ ያገኙታል። በቆሻሻ ፍሳሽ ማስወገጃ ቱቦ ውስጥ ባገኙት ድብቅ ክፍል ውስጥ ተሸሽገው ነበር። አንድ ሰው ሲጠቀምበት የነበረ ወደ ተባለ ክፍል ይሄዳሉ። ለመኖሪያ ተስማሚ ባይሆንም ከበፊቱ ግን የተሻለ ሆኖ ያገኙታል። ከጥቂት ጊዜ በኋላ መንትዮቹ ወደ ቤት ይመለሳሉ። ካል በድንገት ቆመ እና አይኖቹ ሰማያዊ ቀለም ማብራት ይጀምራሉ። ምክንያቱ ደግሞ ቁጥጥር እየተደረገበት ስለሆነ ነው። ነገር ግን ወንድሙ ድሩ ይህንን ነገር አላስተዋለም ነበር። በመጨረሻም ወደ ቤት ተመልሰው ከቤተሰባቸው ጋር እራት ይበላሉ። አክስታቸው ማያም ነበረች። እናም ስለ ልጆቹ ተጨንቃለች። በመጨረሻው የፊልሙ ትዕይንት ላይ በኢንፊኒቲ ግሩፕ በሕክምና መኮንንነት የተቀጠረች መሆኗን ገልጻለች። መንትዮቹ እርስ በርሳቸው ግራ በመጋባት ይመለከቷታል። ከዚያ በኋላ እሷን ለማመን ከበዳቸውም።